ሰላም ጤና ይስጥልን የልፍኛችን ቤተሰቦች መስከረም 16 2013 ዓመተ ምህረት መላው የክርስትና እምነት ተከታዮች እንኳን ለከተራ በዓል እንዲሁም ለመስቀል በዓል በሰላም አደረሳችሁ ይላል። ስለ መስቀል በዓል ታሪካዊ እንዲሁም ትውፊታዊ አመጣጥ ያዘጋጀነውን ጥንቅር ወደናንተ ለማድረስ ወደድን። አብራችሁን ቆዩ። የመስቀል በዓልን ስናከብር ለናጤናው የሚገባን አብይቁም ነገር አይሁድ ክርስቶስ የተሰቀለበትን መስቀል ቆሻሻ ማጠራቀሚያ ቦታ በመቅበር እንዲረሳ ለማድረግ ቢሞክሩም በንግስት ኤሌኒ አማካይነት እንዴት እንደተገኘና የቀኝ እጁ የተቸነከረበት ክፋይ ወይም ግማድ እንዴት ወደ ሀገራችን እንደመጣ እንቃኛለን። በድጋሚ መልካም የመስቀልና የከተራ በዓል ይሁንላችሁ እንላለን። የመስቀል በዓል ታሪካዊ አመጣጥ። ጌታችን ኢየሱስ ክርስቶስ የሰው ልጆችን ለማዳን የተሰቀለበት ቅዱስ መስቀል ህሙማንን በመፈወሱ ምክንያት በርካታ አህዛብ ክርስቲያን እንዲሆኑ አስችሏል። በተአምራዊነቱና በክርስቲያኖች ዘንድ ከፍተኛ ክብር የተሰጠው በመሆኑና ይህን የተመለከቱ አይሁድ ቅዱስ መስቀሉን በአንድ ቆሻሻ ማጠራቀሚያ ቦታ እንዲቀበር አደረጉ። የአካባቢው ነዋሪዎች በየቀኑ ቆሻሻ ስለሚጥሉበት ቦታው ወደ ተራራነት ተቀየረ። ምንም እንኳን መስቀሉን ለማውጣት ባይችሉም በኢየሩሳሌም የነበሩ ክርስቲያኖች ቦታውን ያውቁት ነበር። በ70 ዓመተ ምህረት በጥጦስ ወረራ ኢየሩሳሌም ስለጠፋች በዚያ የነበሩ ክርስቲያኖች ተሰደዱ። የተቀበረበትን ቦታ የሚያውቅ ባለመገኘቱ መስቀሉ ከ300 ዓመታት በላይ ተዳፍኖ ወይም ተቀብሮ ኖረ። በ326 ዓመተ ምህረት የንጉስ ቆስጠንጢኖስ እናት ንግስት ኤሌኒ ቅዱስ መስቀሉን ለመፈለግ ወደ ኢየሩሳሌም ጉዞ አደረገች። እዚያም ደርሳ ጉብታ የሆነውን ሁሉ ብታስቆፍር መስቀሉ ያለበትን ቦታ ማግኘት አልቻለችም። ሰውን ብትጠይቅ የሚያውቅ አልተገኘም። በመጨረሻም የመስቀሉ መገኘት የእግዚአብሔር ፈቃድ ነበርና አንድ አይሁድ አረጋዊ የታሪክ አዋቂና ሽማግሌ አግኝታ ቅዱስ መስቀሉ የተከበረበትንና የተጣለበትን አካባቢ ያውቅ ዘንድ ጠየቀችው። ሽማግሌውም አንቺም በከንቱ አትድገሚ፣ ሰውንም አታርግሚ፣ እንጨት አሰባስበሽ እጣን አፍሽበት፣ በእሳቱም አያይዡ፣ የእጣኑ ጢስ ወደ ላይ ወጥቶ ወደ ታች ሲመለስ አቅጣጫውን አይተሽ አስቆፍሪው፣ በዚህ ምልክት ታገኘዋለሽ አላት። እርሷም ያላትን ሁሉ አደረገች። እንጨት ደምራ በዚያ ላይም እጣን ጨምራ በእሳት ለኮሰችው። የእጣኑ ጢስ ወደ ላይ ወጥቶ ወደ ታች ሲመለስ መስቀሉ ያለበትን ቦታ በጣት ጠቅሶ እንደ ማሳየት ያህል አመለከተ። ንግስት ኤሌኒም ጢሱ ያረፈበት ቦታ ቅዱስ መስቀሉ የተቀበረበት እንደሆነ አመነች። ይህ ይሁድ አረጋዊ የታሪክ አዋቂና ሽማግሌ በኋላ በክርስቶስ አምኖ ተጠምቋል። ስሙም ኪሪያኮስ ተብሏል። በዚህ መሰረት ከመስከረም 17 ቀን አስጀምራ እስከ መጋቢት 10 ቀን ሌሊትና ቀን ለ7 ወራት ያህል የጉድፍን ኮረብታ ቆፍረው ቆሻሻውንም ካስወገዱ በኋላ 3 መስቀሎች ተገኙ። የጌታ መስቀል ሞት በማስነሳቱ ተለይቶ ታውቋል። መስቀሉ የተገኘው መጋቢት 10 ቀን 326 ዓመተ ምህረት ነበር። ቅድስት ኤሌኒ ይህንን ተአምር በማየቷ እጅግ ደስ አላት። ህዝቡም ሁሉ መስቀሉን እየዳሰሱ ኪሪያ ላይሶን እያሉን በመዘመር ደስታና ሐሴት አደረጉ። ቀኑ መሽቶ ጨለማ በሆነ ጊዜም የኢየሩሳሌም ብፁዕ አቡነ
መቃሪዮስና ንግስጠሌኔ ሰራዊቱና ህዝቡ በሰልፍ በችቦ መብራት መዝሙር እየዘመሩ ቅዱስ መስቀሉን ወደ ቤተ ክርስቲያን ወስደው በአንድ የጸሎት ቤት አኖሩት። በንጉስ ቆስጠንጢኖስ በኋላም በንጉስ ቆስጠንጢኖስ እብነ መሰረት ወይም የመሰረት ድንጋይ ተቀምጦ ለመስቀሉ መታሰቢያ ቤተ ክርስቲያን ተሰርቶ ተመርቆ የገባው ቅዳሴ ቤቱ የተከበረው መስከረም 17 ቀን 327 ዓመተ ምህረት ነው። በቤተ ክርስቲያናችን ሁለቱም ዕለታት ይከበራሉ በደማቅ ሁኔታና በመጀመሪያ ደረጃ የሚከበረው ግን መስከረም 17 ነው። ይህም የሆነበት ምክንያት መጋቢት 10 ቀን ሁልጊዜም በአብይ ጾም ወቅት የሚውል መሆኑና ለመስቀሉ የተሰራው ቤተ መቅደስ የከበረው መስከረም 17 በመሆኑ ነው። ይህ ዕለት ከ300 ዓመታት በላይ ጠፍቶ የነበረውን ቅዱስ መስቀል በንግስት እሌኒ አማካይነት መገኘቱ የምንዘክርበት በዚህም ደስ የምንሰኝበት ዕለት ነው። ይህን መነሻ በማድረግ በኢትዮጵያ ቤተክርስቲያን ደመራ በመደመር የመስቀል በዓል በታላቅ መንፈሳዊ ስነ ስርዓት ይከበራል። ደመራ የሚለው ቃል ደመረ፣ ጨመረ፣ አንድ አደረገ ከሚለው የግዕዝ ቃል የተወሰደ ሲሆን መቀላቀልን፣ መገናኘትን፣ መሰብሰብን፣ መጣመርን፣ መዋሃድን፣ በአጠቃላይ ሱታፌን፣ አንድነትን እና ህብረትን ያመለክታል። ቅዱስ መስቀሉ በተገኘበት ቦታም ስለሆነም ደመራ እንጨቶች የሚደመሩበት የበዓለ መስቀል ዋዜማ ነው። ቤተ ክርስቲያናችን ከምታከብራቸው 9 የጌታችን ንዑሳን በዓላት መካከል አንዱ ነው። መስቀል የሰላማችንና የደህነታችን የመቀደሳችን ግርማ ኢየሱስ ክርስቶስ የሰውን ልጆች ለማዳን የሰላም ህይወትን ለመስጠት መስዋዕትነትን ያከፈለበት ቅዱስ ስጋውን ክቡር ደሙን ያፈሰሰበት መንበር ሲሆን አምላካችንን የምንመለከትበት መስታወት ነው። በሀገራችን በኢትዮጵያ የመስቀልን በዓል ደመራ በመደመር ችቦ በማብራት ቅዳሴ በመቀደስና ማህሌት በመቆም የምናከብረው ለዚህ ነው። በዚህም ላይ ይህን ታላቅ ዕፀ መስቀል በወቅቱ የነበሩ ታላላቅ ነገስታት የሚያደርጋቸውን ተአምራት በማየት ለእያንዳንዳቸው ይደርሳቸው ዘንድ ለአራት ክፍል ሲከፍሉት ከአራቱ አንዱ የቀኝ እጁ ያረፈበት ግማድ ወይም ክፋይ ብቻ በደብረ ከርቤ ግሸን ማርያም ሲገኝ ሌሎቹ 3ቱ ግን የት እንደደረሱ አይታወቅም። መስቀሉ እንዴት ወደ ሀገራችን መጣ? የጌታችን ቅዱስ መስቀል ወደ ሀገራችን ሊመጣ የቻለበት 1394 ዓመተ ምህረት ሁለተኛ በነገሱ በ29ኛው ዓመታቸው የእስክንድሪያ ቤተ ክርስቲያን ሊቀ ጳጳስ ብፁዕ አቡነ ሚካኤል 47ኛ በወቅቱ የነበረው የግብፅ ፈርዖን አሰራቸው። ክርስቲያን የሆኑ ዜጎቹን የእኔን ሃይማኖት ካልተከተላችሁ በግብፅ መኖር አትችሉም ብሎ ከአቅማቸው በላይ ግብር ጣለባቸው። መከራው የጸናባቸው የግብፅ ክርስቲያኖች ከደረሰብን መከራና ሊቀ ጳጳሳችንን ታስፈታለን ዘንድ በእግዚአብሔር ስም ተማጽነናል ሲሉ ለአጼ ዳዊት መልእክት ላኩባቸው። አጼ ዳዊት ክተት ሰራዊት ምታ ነጋሪት ብለው አዋጅ በማወጅ ጦርነት ለማካሄድ ወስነው ወደ ካርቱም ጦራቸውን አዘመቱ። ካርቱም ደርሰው ሁኔታውን ሲያዩ ጦርነት ከማካሄድ ለምን የአባይን ወንዝ አልገድብም ብለው ወሰኑ። ይህንንም ተግባራዊ ለማድረግ እንቅስቃሴ ማድረግ ጀመሩ። ይህን የሰሙ የወቅቱ የግብፅ መሪ መርዋን አልጋዴን መኳንንቱን ሰብስቦ ምን ይሻለናል ብለው ምክር ያዙ። የአባይን ወንዝ ከምናጣ ሊቀ ጳጳሱን አቡነ ሚካኤልን እንፈታለን፣ በክርስቲያኖችም ላይ መከራ አናደርስም ብለው ቃል በመግባት ብፁዕ አቡነ ሚካኤልን 2000 ወቄት ወርቅ እጅ መንሻ ሲዘው ለአጼ ዳዊት አማላጅ ላኩ። ንጉሱ አጼ ዳዊትም ብርና ወርቅ አልፈልግም፣ ጌታ ኢየሱስ ክርስቶስ የተሰቀለበትን መስቀል ነው የሚፈልገው አሏቸው። የሀገራችን ህዝብ በውሃ ጥም ከሚያልቅ ብንስማማ ይሻለናል ብለው መስከረም 10 ቀን 1395 ዓ.ም ከመስቀሉ ጋር ቅዱስ ሉቃስ
የሳላት የመቤታችን ስዕል ጨምረው ሰጧቸው። በየአመቱ መስከረም 10 ቀን የተቀሰል ጽጌ ወይም የአጼ መስቀል እየተባለ የሚከበረው ይህን መነሻ በማድረግ ነው። የታላቋ ንግስት እሌኒን ታሪክ በማስታወስ መስከረም 17 የመስቀል በዓልን ካከበሩ በኋላ መስቀል የነብር በዲበ መስቀል መስቀል በመስቀል ላይ ይኖራል የሚል ራእይ ታያቸው። ይሄ ነገር ምንድነው እያሉ በድንገት ሲናር ላይ አርፈው አስማቸው ዳጋ እስጢፋኖስ አርፏል። በሳቸው እግር የተተኩት ልጃቸው አጼ ዘርዓ ያዕቆብ አንብር መስቀልየ በዲ በመስቀል መስቀልን በመስቀልያ ስፍራ አስቀምጥ የሚል ራእይ በተደጋጋሚ እግዚአብሔር አሳያቸው። በኢትዮጵያ ካሉት መልክዓ ምድር ውስጥ የመስቀል ቅርጽ ያለው የቀራንዮ አምሳል የሆነ ቦታ ከፈለጉትና ካጠኑ በኋላ ጌታችን ኢየሱስ ክርስቶስ በቀራንዮ የተሰቀለበት ቀኝ እጁ ያረፈበት ግማደ መስቀል አሁን ግሼ አምባ በሚባለው ስፍራ ላይ መስከረም 21 ቀን 1446 ዓመተ ምህረት ደብረ ከርቤ አሁን እግዚአብሔር አብ ቤተ ክርስቲያን የታነጸበት ቦታ ላይ እንዲያርፍ አደረጉ። ግሸን ደብረ ከርቤ ገዳም። የግሸን ደብረ ከርቤ ገዳም ወሎ ክፍለ ሀገር አምባሰል ወረዳ ውስጥ ግሸን ተራራ አናት ላይ የምትገኝ ቤተክርስቲያን ናት። ለዚህች ቤተክርስቲያን መግቢያ አንድ መንገድ ብቻ ነው። እንደ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ትውፊት ይህች ቤተክርስቲያን በየዘመኑ የተለያየ ስያሜን አግኝታለች። ግሸን ደብረ ከርቤ ማርያም መጠሪያ ስሞች በተለያዩ ዘመናት የተለያዩ እንደነበር የታሪክ ድርሳናት ይነግሩናል። ከአጼ ድንልአድ ዘመን 866 ዓመተ ምህረት እስከ 11ኛው ክፍለ ዘመን በአሁኑ ስያሜ ደብረ ከርቤ ትባል ነበር። በ11ኛው ክፍለ ዘመን አጼ ላሊበላ ከቋጥኝ ድንጋይ ፈልፍለው እግዚአብሔር አብ የተሰኘ ቤተክርስቲያን በዚሁ ቦታ ሲያሰሩ ደብረ እግዚአብሔር በሚል ስም ታወቀች። ብዙ ሳይቆይ ግን ደብረ ነገስት ተባለች። በ1446 አጼ ዘርዓ ያዕቆብ ግማደ መስቀሉን በዚህ ስፍራ ሲያሳርፎ ደብረ ነገስት መባሏ ቀርቶ ደብረ ከርቤ ተባለች። አጼ ዘርዓ ያዕቆብ ግማደ መስቀሉን ይዘው እየገሰገሱ ስለመጡ በግዕዙ ገሰ ወይም በአማርኛው ገሰገሰ የሚለው ቃል ለቦታው ስያሜ ሆነ። በዘመናት ሂደት ገስ ወደ ግሸን የሚለው ስያሜ ተቀየረ። አካባቢው በዚህ ስምም ታወቀ።
በቤተ ክርስቲያኒቱ ትውፊት የግሸንን ደብር የመሰረታት አንድ ጻድቅ መነኩሴ ነበር። ይኸውም በ514 ዓመተ ምህረት ከዘርዓ ያዕቆብ መነሳት 900 ዓመት በፊት ማለት ነው። የሆነ ሆኖ አካባቢው በአሁኑ ዘመን የሚታወቀው የኢየሱስ ክርስቶስን ግማደ መስቀል በማኖሩ ነው። አጼ ዘርዓ ያዕቆብ በነገሱ ዘመን ወደ ፎንግ ስናር ሄደው ግማደ መስቀሉንና ሌሎች ብዙ የቤተ ክርስቲያን ውድ ንዋያትን አምጥተው መስከረም 21 1446 ዓመተ ምህረት ወደ ደብሩ በመውጣት በዘመኑ የነበሩትን አብያተ ክርስቲያናት እንደገና በማነጽ በኋላም በእግዚአብሔር አብ ቤተ ክርስቲያን ጥግ በጥንቃቄ ጉድጓድ አስቆፍሮ መስቀሉን በማስቀበርና ባለቤታቸው ንግስት ሌኒ ደብረ ከርቤ ማርያም ቤተ ክርስቲያንን እንደገና በማሳነጽ ከፍተኛ ስራ አከናወኑ። ከአምስት ዓመት በኋላ መስከረም 21 1449 ጀምሮ የመስቀል በዓል በዚህ ዕለት መከበር ተጀመረ። የመስቀል በዓል የክርስትና እምነት ተከታዮች ዘንድ ልዩ ቦታ የሚሰጠው በዓል ሲሆን ከሃይማኖታዊ በዓልነቱን ባሻገር አከባበሩም እጅግ ጎልቶ የሚታይ ነው። ለዚህም የጉራጌ መስቀል በዓል አከባበር አንዱ ማሳያ ነው። የተከበራችሁ ተከታታዮቻችን አብራችሁን ስለቆያችሁ እጅግ በጣም አድርገን እናመሰግናለን። የዛሬውን ዝግጅታችንን በዚሁ አጠናቀናል። ተመልሰን እስከምንገናኝ መልካም ጊዜ፣ መልካም በዓል።
I'm gonna go to the hospital.